تقلع منستر ربيع ماريا هاجروس يحكم الناقبات يمرتنا إنوفيشن إكزيبيشن بعد سببه مليني مدرش مرق أو كفتال من قصة بالفوت همتات كوتش ميجابو مدهنيتوتشن بهاجروس لمتكات يسران دميجين تقلع منستر أبي أحمد قلت قال كذيك قدم كوتش ميجابو مدهنيتوتش سمنت بمتوتشا بهاجروس يمرتن دنبر يستوسط تقلع منستروم أهونجن جي أحز وده سلاسة سدس بمتو مادقون عمل كتال. إثيوبيا وسط بقجي ከምንጠቀም ባቸው መዳኒቶች 8% ብቻ ነበር በሀገር ውስጥ የምናመርተው ዛሬ 36% ደርሰናል ይሄ በጥቂት አመታት የመጣ ለውጥ ነው ብንበረታ እነዚህ ኢንዱስትሪዎች ብናግዝ ግን ለኛ ብቻ ሳይሆን ለውጭ ገበያም ከፍተኛ አቅም አላቸው በኢትዮጵያ የመዳኒት መገልገያ ቃዎች ምርት ለመሳተፍ ምቹ ድል ብቻ ሳይሆን ምቹ ሁኔታም አለ ያሉት ጠቅላይ ሚኒስትሩ ዘርፉ ከ1 ቢሊዮን ዶላር በላይ የገበያ አቅም እንዳለው ተጠቁሟል የዜጎችን ጤና መጠበቅና በሽታን የመከላከል ስራ የተሟላ እንዲሆን መዳኒት ከማምረት ጎን ለጎን ሆስፒታሎችን የማስፋትና የጤና ባለሙያዎችን ቁጥር የማሳደግ ተግባር የተከናወነ እንደሚገኝ አንስተዋል በርከት ያሉ ቦታ ሰፋፊ ሆስፒታሎች እየገነባን ነው ባለፉት ጥቂት ወራት ውስጥ የተመረቁት ይታወቃሉ በሚቀጥሉት 3 ሳምንታት ውስጥም እንደዚሁ ትላልቅ ሆስፒታሎች ምናልባት በኢትዮጵያ ደረጃ ከፍተኛ በቁጥር ደረጃ ከፍ ያለ አቅም ያላቸው ይመረቃሉ ይሄ ጉዳይ ይቀጥላል ሆስፒታል እንሰራለን ሐኪም በስፋት እናመርታለን መንግስት የሀገር ውስጥና የውጭ ባለሀብቶች በመድኃኒት ምርት ዘርፍ እንዲሰማሩ ምቹ የፖሊሲ አሰራር ማድረግን ጨምሮ የተለያዩ ድጋፎችን እንደሚያደርግም ነው ጠቅላይ ሚኒስትሩ የተናገሩት ባለሀብቶች ኢንዱስትሪ ፓርኮችን ጨምሮ በተለያዩ አማራጮች በመድኃኒት ማምረት ዘርፍ እንዲሰማሩም ጥሪ አቅርበዋል በዘንድሮ አረንጓዴ አሻራ መርሃ ግብር ለመድኃኒትነት የሚያገለግሉ እጽዋቶች በስፋት እንደሚተከሉ ጠቅሰው ሁሉም ዜጋ ይህን ተግባር ባህል ሊያደርግ እንደሚገባም አሳስበዋል ሀገሪቷ የምትከተለውን በሽታን አስቀድሞ የመከላከል ፖሊሲን ለመደገፍ ጽዱና ንጽህናቸው የተጠበቁ ስፍራዎችን የማስፋት ስራ የተከናወነ መሆኑንና ጽዱ ኢትዮጵያ ንቅናቄ የዚሁ ስራ አካል መሆኑን አንስተዋል የጽዱ አካባቢዎች መስፋት ለጤና ጠቃሚ ከመሆኑ ባለፈ በሽታን አስቀድሞ ለመከላከል ወሳኝ ነው ብለዋል ኢትዮጵያውያን የአኗኗር ዘዬ ክሊን እና ግሪን መሆን አለበት የተባለበት ዋናው ምክንያት በቀጥታ ከጤናችን ጋር ተሳስሮ ስላለው ያኗኗር ዘዬ ነው አብዛኛውን በሽታ የሚያመጣብን አብዛኛው የሰው ልጅ በሽታ ምግቡ ያኗኗር ዘዬው ነው ለጤና የሚሰጠው ቦታ ነው ለዚያም ለመከላከል እንዲያመች መጸዳጃ ቦታዎች በስፋት ለመስራት እንደተጀመረ ይታወቃል ወኮይ በጣም በስፋት ያስፋፋ ነው በጥቂት አመታት ውስጥ የሀገር ውስጥ የመድኃኒት ምርት ተደራሽነትና አቅምን ለማሳደግ መንግስት በትኩረት እንደሚሰራም ገልጸዋል ኢትዮጵያ ያላትን ለረጅም ጊዜ ቆየ ሀገር በቀል ባህላዊ የመድኃኒት ማምረት በሳይንሳዊ ዕውቀት በመደገፍ ደረጃውን ማሳደግ እንደሚያስፈልግና ለዚሁም ሁሉም የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል መድኃኒት ላይ የምንሰራው ስራ በተሟላ ደረጃ ካልተደገፈና ካልተመራ 120 ሚሊዮን ህዝብ ይዘን ችግር ውስጥ እንገባለን ማገር በቀል ዕውቀት ከመናራክስ የሚጎለው ነገር ካለ ደግፈን ወደሚፈለገው ስታንዳርድ ብናመጣ ጠቃሚ ስለሚሆን ሀገር በቀል ዕውቀቶች አቅሞች እና መዳኒቶች በደገፍ የሁላችን ስራ እንዲሆን አደራ ማለት ፈልጋለሁ ዛሬ ተከፈተው የህክምና ግብዓት የምርትና ኢኖቬሽን ኢትዮጵያ በዘርፉ ያላትን ትልቅ አቅም የሚያሳይ እንደሆነ የገለጹት ጠቅላይ ሚኒስትሩ ሁሉም ኢትዮጵያዊ ኤግዚቢሽኑን መጥተው እንዲገበኝ ጥሪ አቅርበዋል